የስርዓተ ምግብ ችግር አሁንም ከፍተኛ ትኩረት የሚሻ ሀገራዊ አጀንዳ ነው ሲሉ የጤና ሚኒስትሯ ዶክተር ሊያ ታደሰ ተናገሩ። ብሔራዊ የምግብና ስርዓተ ምግብ ስትራቴጂና የሰቆጣ ቃል ኪዳን የማስፋፋያ ምዕራፍ የ2015 ዓ.ም ዓመታዊ የአፈጻጸም ግምገማ መድረክ ተካሂዷል። በለጠታ አረቀኝ ዝርዝር አለው። የሰቆጣ ቃል ኪዳን ከምግብና ስርዓተ ምግብ ጉድለት ጋር ተያይዞ ህፃናት ለአምሮና አካላዊ ጉዳት እንዳይዳረጉ በ15 ዓመታት ውስጥ ሙሉ እድገታቸውንና ምርታማነታቸውን ለማረጋገጥ በ2007 ዓ.ም መንግስት ቃል የገባበት ስምምነት ነው። በጤና ሚኒስቴር አዘጋጅነት የብሔራዊ የምግብና የስርዓተ ምግብ ስትራቴጂና የሰቆጣ ቃል ኪዳን የማስፋፋት ምዕራፍ የ2015 ዓ.ም ዓመታዊ የአፈጻጸም ግምገማ መድረክ ተካሂዷል። በጤና ሚኒስቴር የስርዓተ ምግብ ማስተባበሪያ ጽህፈት ቤት መሪ ስራ አስፈጻሚ ወይዘሮ ህይወት ዳርሰኒ ከምግብና ስርዓተ ምግብ ጉድለት ጋር ተያይዞ በሀገር ላይ ከፍተኛ የሆነ የጤናና የኢኮኖሚ ጉዳት እየደረሰ እንደሆነ ነው የተናገሩት። ከምግብ አለመመጣጠን ችግር ጋር ያለው ከፍተኛ የሆነ ጫና ያሳድራል። ለምሳሌ በኢኮኖሚ ላይ በአመት ሀገራችን ወደ 55.5 ቢሊየን የኢትዮጵያ ብር ታጣለች። ይሄ ማለት እንግዲህ ምን ያህል ጤና ተቋማት፣ ምን ያህል ትምህርት ቤቶች፣ ምን ያህል ደግሞ ግራንድ ዳም ሊሰሩ እንደሚችሉ ያው ማሰብ አያቅተንም። የዛሬው መድረክ ዋነኛ አላማው በ2015 ዓመተ ምህረት ወይም የበጀት አመት የምግብና ስርዓተ ምግብ ስትራቴጂ የሰቆጣ ቃል ኪዳን የማስፋፊያ ምዕራፍ ትግበራ የአፈጻጸም ግምገማ መድረክና እንዲሁም ደግሞ ለ2016 የበጀት አመት የጋራ ማቀጃ መድረክ ነው ማለት ነው። በአማራ ክልል ጤና ጥበቃ ቢሮ የስርዓተ ምግብ ፕሮግራም አስተባባሪ አቶ ስሜነ ወርቁ በበኩላቸው በክልሉ የመቀንጨር ችግር ከመስፋፋቱ ጋር ተያይዞ ከአጋር ድርጅቶች ጋር እየተሰራ የነበር ቢሆንም በክልሉ ያለመረጋጋትና የስደተኞች መጨመር ችግሮች ተዳምረው ሁኔታውን አሳሳቢ ደረጃ ማድረሳቸውን ነው የተናገሩት። የኢትዮጵያ ስነ ህዝብና ጤና ሰርቬ ያጠናው የ2019 ነበረ። በተለይ እድሜያቸው ከአምስት ዓመት በታች የሆኑ ህጻናት ወደ 41.3% ነበረ። ይህ ማለት ኦልሞስት ከሁለት ህፃን አንድ ህፃን እንደቀነጨረ ነው የሚያሳየው። ይህንም ታሳቢ በማድረግ ብዙ ስራዎችን እየሰራን ነበር። እንደገና በእንቅርት ላይ ጆሮ ደግፍ ሆኖ አሁን እዚህ አለመረጋጋቱ ጋር ተያይዞ ከጦርነቱ ጋር ተያይዞ እንደገና ሌላም እዚህ ኮቪድ-19 ጋር ተያይዞ ችግሩን የማባባስ ነገሮች አሉ። ይሄ ደግሞ ችግሩ ኦልሞስት ትሪፕል በርደን የመሆን ነገሮች አሉ። አንደኛ ተፈናቃይ ቁጥሩ በጣም እየጨመረ ነው። ሁለተኛ ለዚያ ለተፈናቃይ ማቅረብ የሚቻለው ሪሶርስ በሚፈለገው ደረጃ አይደለም። ይህንን ታሳቢ በማድረግ የክልሉ መንግስትም የፌዴራል መንግስትም አጋር ድርጅቶችም ያው ርብርብ የሚደረጉ ሁኔታዎች አሉ። ነገር ግን በሚፈለገው ደረጃ አይደለም። በመድረኩ ተገኝተው ንግግር ያደረጉት የጤና ሚኒስትሯ ዶክተር ሊያ ታደሰ ባለፉት ዓመታት በተከናወኑ ተግባራት በምግብና ስርዓተ ምግብ ትግበራ ማስፋፋት ላይ ተስፋ ሰጪ ውጤቶች ቢገኙም የስርዓተ ምግብ ችግርን መፍታት አሁንም ከፍተኛ ትኩረት የሚያስፈልገው ሀገራዊ አጀንዳ እንደሆነ ገልጸዋል። የምግብ ዋስትናን ከማረጋገጥ ጀምሮ ስርዓተ ምግብ ችግሮችና የተመጣጠነ ምግብ ችግርን ለመቀነስ እንደ ሀገር ትልቅ ፕራዮሪቲ መሆኑና ያንን ለመተግበር የሚያስችሉ ከፖሊሲ ጀምሮ ከምግብና ስርዓተ ምግብ ፖሊሲ ጀምሮ በተለያዩ ሴክተሮች የሚተገበሩ ስትራቴጂዎች ዋናው የምግብና የስርዓተ ምግብ ስትራቴጂ እንዳለ ሆኖ በየሴክተሩም ይህንን የሚያግዙ ስትራቴጂዎችና ፕሮግራሞች ተቀርጸው ለበርካታ ዓመታት እየተተገበሩ እንደሆነ ይታወቃል። በእነዚህም እንግዲህ በተሰሩ ሰፊ ስራዎችም እንደ ሀገር ተስፋ ሰጪ የሆኑ በርካታ ውጤቶች ያየንባቸው ቢሆንም በተለይ የምግብና የስርዓተ ምግብ ችግር አሁንም ከፍተኛ ትኩረት የሚፈልግ አጀንዳ መሆኑ ይታወቃል። የምግብና የስርዓተ ምግብ ጉዳይ ያው እንደ ጤና የምግብና ስርዓተ ምግብና የሰቆጣ ቃል ኪዳንን የምናስተባብርና ጤና ዋናው ቁልፍ ጉዳይ ቢሆንም የጤና ችግር ብቻ ሳይሆን እንደ ሀገር የኢኮኖሚ ማህበራዊ በርካታ ችግሮችን የሚይዝ እንደሆነ ይታወቃል። ቅንጅታዊ አሰራርን የገንዘብና የሰው ኃይልን ሊያጠናክሩ የሚችሉ ተግባራትን በመለየት ትግበራውን ለማፋጠን ሁሉም አካላት የገንዘብና ቴክኒክ ድጋፋቸውን አጠናክረው እንዲቀጥሉም የጤና ሚኒስትሯ ጥሪ አቅርበዋል።